ህወሓት ታላቋን ትግራይ ለመመስረት የወልቃይትና ራያ መሬቶችን ያካተተ ካርታ ነድፎ መንቀሳቀስ የጀመረው ገና ለትግል በረሃ ከወረደበት ዕለት አንስቶ እንደነበረ ይታወቃል። ከ30 ዓመታት በፊት እጃቸውን ለቀድሞ መንግሥት የሰጡት ነባር ታጋዮች አቶ አብርሃም ያየና ገብረ መድህን አርያ በኢትዮጵያ ቴሌቪዥን ላይ ቀርበው ቡድኑ ወደፊት ያሰበውን የሴራ ውጥን እርቃን ማስቀረታቸው የሚታወስ ነው። አሁን ሼድድ የሆኑ ፓርቲዎችን ብናይ ለምሳሌ ይህንን እንዲህ ያለውን ቦታ ከጎንደር ተቆርሶ ከሱዳን ጋር እንደሚያዋስን ሆኖ ወደ ትግራይ የገባ ካርታ ነው። የጎንደር ክፍለ ሀገር የመሬት ክልል ነው። ይህንን ያየን እንደሆነ ደግሞ እንዲህ ሆኖ ደግሞ ከሰሜን ወሎ ተቆርሶ ሶቆጣን፣ ሀሸንጌን፣ አላማጣን፣ ቆቦን እና ሌሎችን ቦታዎች ይዞ ለትግራይ የተሰጠ አዲስ በካርታ ነዳፊዎች በትግራይ ካርታ ነዳፊዎች የተሰጠ ነው። እዚህ ጎንደር ላይ ያልጠቆስኩት እነ አድረመጽ፣ እነ ወልቃይት፣ እነ መሰንፈያ የሚባለው እነ አዳርቃይ፣ እነኚህ ሁሉ ደግሞ ያው ከጎንደር የተሰጡ ናቸው። እዚህ ደግሞ እነ ዳሎል አለ፣ እነ አሳሌ የሚባል ብዙ ቦታዎች። እዚህ ደግሞ የአሰብ እንትኖች የነበሩት ደግሞ አሁን ይሄ አንድ ልጅ ተነስቶ ዶሮ ሊስል ይችላል፣ ወይም ጭራቅል እንደፈለገው፣ ግን ያ ጭራቅል አይሆን ይችላል። እና ይሄ ነው። ይሄ እንግዲህ ማን ነው የሚቀበለው ይሄ ካርታ? በእውነቱ አንድ የምጽፈው ጽሁፍ አለ፣ የማዘጋጀው ስነ ጽሁፍ፣ በዛ ላይ የማቀርበው ካርታ ነው። ድሮ ካርታ እና አሁን ማሌሊት ህወሓት ማሌሊት ያነሳው ካርታ ነው። ህዝቡ የሚለውን እናያለን እንግዲህ። እና ይሄ ነው። ሁለተኛ ነገር ደግሞ በግጭት ውስጥ ይገባሉ የምለው ምንድን ነው፣ በሀሳብ ቅራኔ ውስጥ መቼም በፖለቲካ ጉዳይ ውስጥ ከፍተኛ ችግር የሚያስከትለው ኮንትራዲክሽን ቅራኔ፣ ዛሬ የምለው እና ነገ የምለው የተቃረነ እንደሆነ ወይ እውነት የለውም ወይ ታሪክ የለውም። አንድ መሰረታዊ የሆነ ጉዳይ ይሄ ነው። እነኚህ ሰዎች እዚህ ሰሜን ጎንደር ውስጥ የነበረው መሬት ተቆርሶ ለትግራይ ውስጥ ከተጨመረው ጋራ እና እዚህ ወሎ ውስጥ ካሉት ሰዎች በሙሉ አማርኛ ተናጋሪ ናቸው፣ አማርኛ የሚናገሩ ናቸው። ድርጅቱ የስልጣን መንበሩ እንዳሟሸ በበረሃ ላይ የደገሰውን የጥፋት ግብር ለአውደ ርዕይ ማቅረብ ጀመረ። በአዋጅ ቁጥር 7 1984 አማካኝነት የአሁኖቹ ክልሎች ሲቋቋሙ ከቀድሞ ጎንደር ክፍለ ሀገር ወልቃይትን፣ ከወሎ ደግሞ የራያ ሰፊ መሬቶችን ያካተተ ትግራይን እውን ለማድረግ በቅቷል። በዚህም ምክንያት በኃይል ወደ ትግራይ ግዛት የተጠቃለሉት የራያና ወልቃይት ህዝቦች ቋንቋቸው፣ ባህላቸውና ወጋቸው ተጨፍልቆ ሰብአዊ ፍጡር ሊሸከመው የማይችል የመከራ ቀንበር እላያቸው ላይ ተጭኖባቸው ያለፉትን 3 አስርት ዓመታት በሰቀቀን እንዲኖሩ ተፈርዶባቸዋል። ህወሓት አካባቢዎችን በኃይል ወደ ትግራይ ሲያጠቃልል በወቅቱ በመመዘኛነት የተቀመጠውን መስፈርት እንኳን ከመጤፍ መቁጠር አልፈለገም የሚሉት የአላማጣ ጊዜ አስተዳደር ከንቲባ አቶ ኃይሉ አበራ ናቸው። ክልሎች ሲዋቀሩ በ1984 ዓ ም የሽግግር መንግስቱ ክልሎችን ለማዋቀር ያወጣው አዋጅ ቁጥር 7 1984 መሰረታዊ መርሆች ነበሩ። አንደኛው ቋንቋ ነው። ሁለተኛው የህዝብ በጎ ፈቃድነት ነው። ሶስተኛው የህዝብ አሰፋፈርን የሚመለከት ነው። አራተኛው ታሪካዊ ዳራውን የሚመለከት ነው። ከነዚህ ውስጥ አንዱን በሚያሟላ መልኩ አይደለም ይህ አካባቢ ወደ ትግራይ የተካለለው። ስለዚህ ይህ አካባቢ ሄደው በጉልበት ነው፣ ከህግ ውጭም ነው። ሶስተኛው ህገ መንግስቱ የረቀቀው በ1987 ነው። ይህ አካባቢ ሄደው ሐምሌ 1984 ዓ.ም ነው። ስለዚህ ህገ መንግስት የምንለውን ነገር የምናመጣ ከሆነ ህገ መንግስት ከመርቀቁ በፊት በኃይልና በጉልበት የተወሰደ ነው። ስለዚህ ይህም አዋጭ አይደለም። ሌላው አራተኛው ኬን እሺ፣ ህገ መንግስቱን የምንቀበል በህገ መንግስቱ መሰረት 2011 ላይ ጥያቄ አቅርብናል። አንድ ህብረተሰብ የማንነት ጥያቄ ካለው ጥያቄውን ለክልሉ ምክር ቤት ያቀርባል። ይህም በ2011 ዓ.ም ጥያቄው ለትግራይ ክልል ምክር ቤት ቀርቦ ነበር። በግልባጭ ለፌዴሬሽን ምክር ቤትም ቀርቦ ነበር። እራሳቸው ባወጡት ህገ መንግስት፣ ለዛውም የጫካ ህገ መንግስት ያልተቀበልነው ህገ መንግስት በ1968 ዓ.ም ህወሓት በማኒፌስቶ ካርታ ውስጥ ያካተተው ህገ መንግስት እሱን ነው ተቀብለን እሺ ይሁንም ብለን ጥያቄውን አቀረብ። መልስ ግን የነበረው ጥይት ነው የነበረው፣ ግድያ ነው የነበረው፣ ማባረር ማፈናቀል ነው የነበረው። ይሄ በፍጹም ትክክል አልነበረም። ስለዚህ በእነዚህም ሁሉ ሂደቶች ሄደን አልተመለሰም። ስለዚህ አሁን ማንነታችን እናውቀናል፣ ማን አግኝተናል፣ በኃይልም ቢሆን ተመልሷል። ከዚህ በኋላ የሚቀየር ነገር አይኖርም። ህጋዊ ማድረግ ነው። ሪፈረንደም ይካሄዳል የሚባል ከሆነ ጠቅላላ የኢትዮጵያ ክልሎች በሪፈረንደም መጀመሪያ መዋቀር መቻል አለባቸው።
هج ماسك بروز مچا بتجنيو عن سبارك إدل مكنيات ينس أن تغير متنفس جمر وترايوج من جست كزيك قدم يصل لفتن يجزو الزمن كجمد بمتعف زلاك مفتي اندي ستاتشو بموت وطلعيناتشو كسامونو يئيسات غازتين يوش بودن يتمكت بعلن مكنيات بمعرق ودس فراوباك اننا بقزي يهنن سميت بكتوه مردات شروعال بمجمرا إساتن لا مسقنونا لارنكم فلقالو لمن يهزب عيننا جروهنو لتشقونا لتبدل لترقت مسترون أوتوتو لا دواء يسات تكال بمهنو كدمي عدنا قوتين هن ست فلقالو كذا بمكتل زيتول جي رايا مالتنو رايا دكو سونين رايا بنبرو سلاسا منامن عمت مالت چلالو ترقتو تشقونو مانت افتو علاوز افتو وقت افتو قانقاو افتو بحالوت افتو نروال ادمي لوند موچاچين مسوات النت كفلو لامارالو يوحيل لامارا فانو لمكالاك ياو نزاو تطون لزبق تنال تمسكن لفتاري يونو يالا رايا أورول مبلات أورول متتات أورول موت لموت يوح حزب كن أسواي أركوي مسب حزبنو يهنن جن أفتون برة تمسكن فتار كل العالم لازم اقتنع بعلفو طول التامتات بسيمينو أجراتشن كفلية كايدوت أورنت بتأنا سفي سواي نا كوساي كيساران دا درسي تاوكان باكاي منشوش اندي ميقرزت كونا بتالي يرا يامل كامريك امامتن وات لورارا ندوان نيني عماراج يتاكن بسلان برا يرا يامل برسب يتورنوتو جمبار قدم غفت كماش خونوك ويتوال كهولن بلاي يمان نتن تيياكي بامان ساتر اگد مري ميناينو راجوال تاولو بتاقمو تسووش لاي يدرسي نبراو انجلت كجمت بلاي ندن برا يتاكاتو سلاماوش امان ينتاجون يستالو እንግዲህ እኔ ማስተላልፈው መልእክቴ ምንድነው እንኳን ለዚች ቀን በነጻነት ይሄ ራያ ሰው በፈልገው ባሻው ላይ መርጦ ባህሉን ያስተዋውቀ ያለበት ሂደት ላይ ነው ያየን ያለ ነው ከዚህ ቀደም ሁለት አመት የነበረውን ህዝብ የኛን ህዝብ በስደት በእስር በስንት እየተሰቃየ ነው የነበረው ዛሬ ይው እዚህ እንደዚህ አሸብርቆ አምሮበት ምናየው ህብረተሰብ ነው ባህሉን ያከበረ ያለው እንኳን አደረሰ ለማለት ፈልጋለሁ ለራያ ህዝብ ሌላውን የፌደራል መንግስት ባጭር ሰዓት ላይ ማንነታችን እንዲመለስልን ማንነታችን እንዲያሳውቀን እንፈልጋለን ኢሳትን በጣም ጥሩ ሚዲያ ነው የህዝብ ድምጽ ነው በራያ ጉዳይ ላይ በጣም ብዙ ተደጋጋሚ ኢንተርስ ተላልፋ ይቻለው አሁን እንዲቀጽለት ነው መልእክቴን ማስተላልፈው ኢሳትን በድጋሚ በጣም አመሰግን እንፈልጋለን እንደሚታወቀው ይሄን አካባቢ መሬቱን እንጂ ህዝቡን አይፈልጉትም እየተሰራ የነበረው ግፍ ኢኮኖሚያዊ ማህበራዊ ፖለቲካዊ ጫናዎች ነው የነበሩት በኢኮኖሚ ደረጃ ካየ ነው ከርሰ ምድር ውሃው እንዳይወጣና ወደ ልማት እንዳይውል ማህበራዊ ጉዳዮችን ያየ እንደሆነ ዜጎች በአፍ መጫ ቋንቋቸው እንዳይማሩ የንግድ ተቋማት የሚሆን ሌሎች ማህበረሰቡን የሚገልጹ ነገሮች በአካባቢው ቋንቋ እንዳይገለጥ የተደረገበት ሁኔታ ነው የነበረው ይሄ በጣም ትክክል ያልሆነ አደገኛ የማህበረሰቡን እሴት የማጥፋት ቋንቋውን ባህሉን የማውደም ሁኔታዎች ነው የነበሩት ስለዚህ ይሄ ሴራ ሙሉ በሙሉ ከሽፎ ዛሬ ላይ በነጻነት ማንነቱን ማን መሆኑን በአደባባይ የገለጸበትና መላው የኢትዮጵያም ህዝብ ይሁን የዓለም ህዝብ እንዲያውቁ የገለጸበት ሁኔታ ነው ያለው ስለዚህ ማንነት ያማራ ነው ያለው አማራነት ደግሞ ደማቅ ኢትዮጵያዊነት ነው ከኢትዮጵያዊነት ማዕቀፍ መውረድ አይፈልግም ስለዚህ ኢትዮጵያዊነቱን በበለጠ ስለሚወድ አማራነቱንም ይወዳል ስለዚህ ራያነቱ የውስጥ ልብሱ ወሎየነቱ ሸሚዙ አማራነቱ ኮቱ ኢትዮጵያዊነቱ ካባው ነው እነዚህ ነገር ነጣጥለ ልጥላቸው አይችል ለአንድ ሰው ግርማ ሞገስ ናቸው በዚህ ደረጃ ነው የምንገልጸው ስለዚህ ባለፈው አመት የነበሩት ግፎች ዜጎች ያለ አግባብ ታፍነው ወዳልታወቀ ቦታ የተወሰዱበት የተገደሉበት ሬሳቸው የተጣለበት ሀብት ንብረታቸው የተዘረፈበት ሁኔታ ነው ያለው
በህግ ማስከበሩ ዘመቻ ወቅት የራያ ህዝብ ጥምር ጦርን ተቀላቅሎ የመረረ ትግል ሲያደርግ ቆይቷል። በዚህም ነጻነቱን በልጆቹ መስዋዕትነት ለመጎናጸፍ በቅቷል ይላሉ ነዋሪዎች። ዘላቂው መፍትሄ ግን አሁንም በመንግስት እጅ እንዳለ ጨምረው አስገንዝበዋል። እንደው ምንም የሚገርም ነገር በፍቃደኝነት አይደለም የሄደው ከዚህ በትግል ነገር ያለው ቀደም ቢል ከጥምር ጦሩ ጋራ የከተማይቱ ወጣት በገጠሩም ያለው በከተማው ያለው ተቀናጅቶ አብሮ ሰርቶ ነው መስዋዕትነት ብዙ ነገር ከፍሎ ነው እንግዲህ እንዲሄዱ የተደረገው። ተመልሰው ማይመጡም ቢመጡም ምንም ከዚህ በላይ የሚደራደርም ሰው የለም። በራያ ወሎ አማራነቱ አይደራደርም። እንግዲህ ምን አለ መሰለ የሰው አስተሳሰብ እንግዲህ አንዳንድ መሰናክል የሚፈጥሩ ሰዎች ይቆያሉ። ምንም ችግር የለም ግን ራያ ወሎ አማራ በቃ በዚህ አይደራደርም ሰው። ሪፈረንደም ቢካሄድም ምንም ቢካሄድም በሁሉም ነገር ተዘጋጅቶ የጠበቀ ህዝብ ነው። ማንነቱን አግኝቷን የሚያፍርም የለም። ጫና የሚያሳድርበትም ኃይል እስከሌለ ድረስ አሁን ምንም የሚያሳፍር ነገር የለም። ያው ራያ ወሎ አማራ በዚህ ላይ አቋሙ የጸና ህዝብ ነው። እንግዲህ ኢሳት እንግዲህ የኢትዮጵያ አለኝታ የሆነ ሚዲያ ነው። ከዚህ ቀደምም ብዙ ጊዜ ትግል ታግሏን ሲሰራ የነበረ ሚስኑ በውጭም በአገር ውስጥም ሆኖ ከሌሎች ሚዲያ ለየት ያለ ስለ ኢትዮጵያዊነት የሚያቀነቅን እንቁ ሚዲያ ነው። ያው እድሉም ከገጠመም እንግዲህ ከእንግዲህ በኋላ ያው እንደዚህ ልናወራ እንችላለን ማለት ነው። ከሰብአዊ መብቶች ጎራ የሚመደበው የእምነት ነጻነት ለራያዎች ቅንጦት ሆኖባቸው ኖሯል። በያዙት እምነት ምክንያት በገዢዎች ጥርስ ውስጥ ገብተው ቁም ስቅላቸውን የሚያዩባቸው አጋጣሚዎች የበዛ እንደነበረ መለስ ብለው ያስታውሳሉ። ከባድ ነው ወላሂ። ያለፈው ጊዜያት ለ30 ዓመት ያክል በህወሓት ግዛት ስር ሁነን ወድቀን በቀኝ እንደ ቀኝ ግዛት በራሳችን ሰዎች በኢትዮጵያውያን ብለን በምናስባቸው በቀኝ ግዛት ስር እንደነበር ነው የምናስበው። እኛ ተጨቁነን በቋንቋችን እንዳንናገር በቋንቋችን ሁለንተናችን እንደው ባህላችን እሴታችን አልፎ ተርፎ በተለይ በእምነት ውስጥ ገብተው አንተ ውሃብያ አንተ አሸባሪ እያሉ ምንም ነገር በቃ ከክርስትናና ከእስልምና በአንድ ተዋልደን ተከብልን ተጋምደን የምንኖር እንዴ እኛ እኮ እኛ እውነቴን ነው የምነግርህ እኔ ካደ በቃ ከዚህ ተወልጄ ሳድግ ጥምቀት ሲደርስ እኮ ልብስ ካልገዛችሁልን ብለን ቤተሰቦቻችን አስቸግረን ልብስ ለብሰን የባህላችን ለብሰን እኮ ታቦት የምናስገባ ሰዎች ሙስሊሞች እኮ ነው የነበር ነው። አሁን ግን አይደለምና ከዚህ ታቦት ጋር ለማስቀረብ አልፎ ተርፎ እንዳንቀባበር ያደረጉን ያለያዩን እኮ ናቸው። ከዛ ከክርስትናና ከእስልምና ከለዩን በኋላ እስልምና ደግሞ ከሁለት አህባሽና ውሃብያ እያሉ እየለያዩ አሸባሪና አንዱን አቃፊ አንዱን በቃ አግላይ እያደረጉ የኖሩን ሰዎች እኮ ናቸው። በእምነታችን በተለይ ገብተው እንደ እምነታችን ከዚያ ሁሉ በእምነት ሁሉ የገቡ ሰዎች ናቸው። ቋንቋችን የከፋፈሉን ሰዎች ናቸው። እኛ ሰሜን ወሎ ብለን ነው የምናውቀው። ያደግነውም በዚያ ነው። እስቲ እኔ አባቴ በቃ መታወቂያቸው ወይ ቤተሰቦች መታወቂያ እኮ የማውቀው ሰሜን ወሎ ተብሎ ነው የሚጠራው ራያ አውራጃ። የሚገርም ነገር ያልፎ ያለያዩ ያን ስታሳብ ወደ ኋላ ስታምስት ንበጣ ከባድ ነው። በቃ እውነቴ ነው። ቀንበር የማናውቀው ቀንበር ነው ተሸክመን ይኖር። የራያና ወልቃይት የማንነት ጥያቄን ተከትሎ በተፈጠረው የፖለቲካ ምስቅልቅል የተነሳ የሀገራችን ፖለቲካዊ ክበብ በእጅጉ ተጎድቶ ቆይቷል። በዚህ መስክ ስልጣን ላይ ያለው መንግስት የሚከተለው የሰከነ መንገድ የሀገሪቱን የፖለቲካ አየርን ጤናማ በማድረግ ረገድ የሚኖረው አበርክቶ የላቀ እንደሆነ ታዛቢዎች ያሰምራሉ። ጉዳዩን በቅርበት የሚከታተሉት ወገኖች አካባቢዎቹ ከህገ መንግስታዊ ማዕቀፍ ውጭ በፖለቲካዊ ውሳኔ የተወሰዱ ስለሆነ ዘላቂው መፍትሄ ፖለቲካዊ ውሳኔ ነው ብለው አጽንኦት ሰጥተው ሲከራከሩ ይደመጣል።